አቤት እናትነት ምስጢሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ምስጢሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ የራሷን ፊት ሳታ የልጇን እያየች ስታመሙ ታማ ተጨንቃ የኖረች የእናትነት አቋን አላህ አድርጎት ከፍ ከእግሯ ስር አረገው የጀነትን ቁልፍ ያ ኡሚ ያ ኡሚ ያ ኡሚ ያ ኡሚ የጀሊሉን ፍጥረት እስኪርግቧን እዩት ከሆዳ የወጣት ልጇን ስትመግባት ሰዋዬ ልንስሳ ሁሉም ሰላም አለይኩም ወራህመቱላሂ ወበረከቱ። ሰላም ጤና ይስጥልኝ። በየትኛውም የዓለም ክፍል የምትገኙ ውድ ኢትዮጵያውያን በሙሉ ሰላማችሁ ብዝት ትረፍረፍ ይበል። እንግዲህ ከመጀመሪያው እንዳያችሁት ወይም ደግሞ ከርዕሱ ላይ እንዳያችሁት ዛሬ ያው በጣም ደስ ብሎኛል። በጣም ደስ ይላል እንደዚህ አይነት ጀግኖችን ማበረታታት። በጣም ደስ ይላል ማለት ነው። እና ወንድማችን እጅግ በጣም በጣም አድርጎ አስደስቶናል። ደስ ይበል፣ ምን ጊዜም ተደሰት። ምክንያቱም እናትን ወጣ አድርጎ እሷ የምትደሰተው መደሰት እንግዲህ ቀላል አይደለም። ሀቂቃ በጣም ነው ደስ የሚላቸው እናቶች እንደዚህ በልጆቻቸው መሞገስ። ልጄ እንደዚህ ነፍስ አውቋል እንዴ፣ እንደዚህ ህመሜን ያውቀዋል እንዴ፣ ራቤን፣ ጥማቴን፣ እንግልቴን የማለቱ ሞራል ይኖራቸዋል። እና በዚህ እንኳን ለሁሉም መማሪያ እንዲሆን ይህን ስለሰራ እጅግ በጣም አድርጌ ያከብርሃለሁ። በጣም ነው የማመሰግነው እኔ በራሴ ማለት ነው። ሁላችንም ደግሞ ይሄ የማይሰማው የለም፣ ለሁሉም ሰው አርአያ ይሆናል ብዬ አስባለሁኝ። ሁላችንም ደግሞ ይህ ነገር ቢለምድብን የእናቶቻችንን ችግር ቁስቁልቁል ብለው ወጥተው ወርደው ተርበው ተጠምተው እነሱ ሳይለብሱ እነሱ ሳይበሉ እነሱ ሳይጠጡ ዘቀቅ ብለው ልጆቻቸውን አስተምረው ነገ ጓደኞቹ ፊት ሆኖ እሱ ትልቅ ሆኖ እንግዲህ ተምሮ ከጓደኞቹ ፊት እንኳን እንድትቀርብ የማይፈልጉ ብዙዎች ስላሉ እና ለነዛም ትምህርት እንዲሆን እንደዛም ደግሞ ለሚያደርጉ ትምህርት ስለሚሆን በጣም ታሪክ ያለው ስራ ነው የሰራው። በጣም ነው የምናመሰግነው። ከፍ በልልን ወንድማችን፣ በጣም እናመሰግናለን። በመቀጠል ደግሞ ያው የቤት ስጦታ ተበክቶለታል። እጅግ በጣም ደስ ብሎኛል። በጣም የሚበረታታ ነው። እንደዚህ ጀግኖችን እንደዚህ ጥሩ የሚሰሩትን ማበረታታት እየተወደደ ነው። በጣም ደስ ይላል። እንደ ኢትዮጵያዊነት ማለት ነው። ሲቀጥል ደግሞ ከዚህም በላይ ይህ ነገር እየተበረታታ ቢዘርቅና የተቸገሩ እንደዚሁም ደግሞ ተምረው ስራ ያጡ እህት ወንድሞቻችንን ወደ ስራ የሚገቡበትን መንገድ ብናመቻችላቸው። እስካሁን ድረስ ያው ሀገር ስላልተረጋገች ይህን ያህል አንገብጋቢ ላይሆን ይችላል። ከአሁን በኋላ ግን ኢንሻአላህ ሀገራችንንም ሰላሟን መልሶልን አንድ ዲግሪ አይደለም ከሁለት በላይ ዲግሪ ይዘው ቁጭ ብለው ስራ የሚጠባበቁ ብዙ ናቸው። ብዙ እህት ወንድሞች አሉና ለእነሱም የስራ እድል ቢፈጠርላቸው እና ደግሞ ያው እንደ ኢትዮጵያዊነት ደግሞ እኛም የተቻለንን ነገር አድርገን በየመንገድ ላይ ይላሉ። ለምሳሌ በጦርነቱ ምክንያት በዚህ በዝናብ ያለመጠጊ የተቀመጡትን ሆዳቸው ባዶ ነው የሚበሉት የሚጠጡት የሚቀምሱት ያጡትን ህጻናቶች እና ሴቶች እንዲሁም ደካሞች አለንላችሁ ብንላቸው እና እነሱን ደግሞ በተቻለን አቅም ብንረዳቸው አንድ እጅ አያጨበጭብም አንድ እንጨት አይነድም ይባላል። እና ሁላችንም ኢትዮጵያውያኖች ደግሞ ከተባበርን ምንም የማናደርገው ስለሌለ በተቻለን አቅም 10 5 ብለን በየትኛውም ዓለም ክፍል ያለን ወገኖቻችንን ብንረዳቸው
ከሩቅ ሆነን ከማልቀስ ከሩቅ ሆነን ብዙ ነገርኛ ውስጣችን ከሚሰማን ካለን እያካፈልናቸው ቀን ብንደርስና ይሄ ቀን እንደሚያልፍ እርግጠኛ ነኝ። ኢንሻአላህ ነገ ሌላ ቀን ነው። ቢሆንም ግን እስከዛ ድረስ ወገኖቻችንን አለንላችሁ ብንላቸውና ወገኖቻችንን ብንረዳቸው ሀቂቃ በተለይ መጠለያ ያሉት እንዲሁ መጠለያ ኪራይም ቢሆን ቢሰጣቸው እና ደግሞ የነየተ እንደዚህ ደግሞ ከየትኛውም ሰው እንደዚህ እያሰባሰብን ጥሩ በቃ መልካም ያልነውን እኛ የምናውቀው የሆነውን ሰው ከመካከላችን አውጥተን እነሱን የመርዳት አጋጣሚ ቢኖርና በመንግስትም ደረጃ ደግሞ እነሱን የማየት እድሉ ቢኖር ቢያንስ እርዳታ እንኳን ቢሰጣቸው የምር ከባድ ነው። በጣም ያሉበትን እንደሚሰማውም እጅግ በጣም ዘግናኝ ነገር ነው። ከሞት ያልተናነሰ ረሃብ ላይ ነው ያሉትና ረሃብ ደግሞ በረሃብ መሞት በጣም ይከብዳል። ጊዜ ይሰጥም ሆድ ጊዜ ይሰጥም በፍጹም። ሞት ሞት ነው። አንጥሶት ይሞታል፣ እንቅፋት መቶት ይሞታል፣ በብዙ ነገር ይሞታል። በረሃብ መሞት ግን የሞት ሞት ነው እና እነሱን ከጎናችሁ አለንላችሁ ብንላቸው እናውቃለን። ገበሬዎቹ አልከሰቡም፣ አላረሱም፣ አላመረቱም፣ ሀገራቸው ተሰድተዋል። ከሚሰሩበት ቃይ ከሞቱ የተረፉት ማለት ነው። ከሞቱት የተረፉትን እኛ ብናገዛቸው እና ብንረዳቸው እንደዚሁም ደግሞ እናንተ ከቻላችሁ እንደዚህ የሚቻል አጋጣሚው ካለ እነሱን የመርዳት እድሉ ቢኖር ቢያንስ ቤት መጠለያ ዝም ብላ እንደ ማንኛውም ቤት እንደ ደህና ቤት እንኳን ባይሆን ዝም ብላ እንደ ማን ትንሽ ዝናብ የምትጠልል ነገር ቢሰጣቸው እነሱ ለዚህ ላለንበት ዓለም ሆነ ለዛኛው ዓለም ደስታ ይሰጠናል ማለት ነው። እየተቸገረን ስንረዳ ማለት ነው። ከዚህ በላይ ደግሞ እናት አባቶቻችን ረጅም እድሜ ይስጥልን። ወድቀው ተነስተው ብዙ ነገር ሆነው እንጨት ለቅመው ውሃ ቀርተው ወይም የሰው ቤት ተንገላተው የነሱን ኑሮ ትተው ለኛ እየኖሩ እኛን ትልቅ ደረጃ የሚያደርሱ ወላጆችን ረጅም እድሜና ጤና ይስጣቸው። በዚህ አጋጣሚ ደግሞ እኛ ባለን አጋጣሚ ባለን አጋጣሚ ብንገልጽላቸው ውዴታችንን ክብራቸውን እና ደግሞ ያረጉልንን እንዲያረገሽልኛል እናቴ አመሰግንሻለሁ፣ ለእኔ ስቴ ተሰቃይተሻል፣ ለእኔ ስቴ ተንገላተሻል፣ ለእኔ ስቴ ተርበሻል፣ ለእኔ ስቴ ታረዘሻል፣ ለእኔ ስቴ ብዙ ነገር ሆነሻል እና አመሰግንሻለሁኝ የአንቺን ውለታ መላሽ አድርገኝ ብንል